ኢትዮጵያ ከመሰረተ ልማት ጎን ለጎን የዜጎች አእምሮ ግንባታ ላይ ማተኮር አለባት ተባለ። ከግንባታዎች ሁሉ የላቀ ግንባታ የአእምሮ ግንባታ ነው ያለችው የአስተሳሰብ ለውጥና አነቃቂ የሆኑ ንግግሮችን በማድረግ የምትታወቀው ወጣት ሀና ኃይሉ ናት። ከወጣት ሀና ኃይሉ ጋር ያደረግነውን ቆይታ እንከታተል። ሀና ኃይሉ የ23 ዓመት ወጣት ናት። ገና በ12 ዓመት እድሜዋ የበጎ ፍቃድ አገልግሎት ስራዋን ሀብላ እንደጀመረች ትናገራለች። በማርኬቲንግ የትምህርት ዘርፍ የመጀመሪያ ዲግሪዋን ያገኘች ቢሆንም አሁን ላይ የተለያዩ ቦታዎችና መድረኮች ላይ በመቅረብ አነቃቂ ንግግሮችን እንዲሁም ደግሞ የህይወት ክህሎት ስልጠናዎችን በመስጠት ትታወቃለች። ወጣታና ሰው ትልቅ ቦታ ለመድረስ ሁለት መሰረታዊ ነገሮች ያስፈልጉታል ትላለች። ሰው ትልቅ ቦታ ለመድረስ ሁለት ነገር ያስፈልጓል። ወይ በጣም የሚያቃጥል ራዕይ ወይ ደግሞ በጣም የሚያቃጥል ችግር ያስፈልጓል። ሁለቱ ከሌለበት ወይም ሁለቱ ከሌለው ትልቅ ቦታ ይደርሳል ብዬ አላስብም። እኔ ሁለቱም በልጅነቴ ነበረኝ። እኔ በልጅነቴ ዝም በይ እየተባልኩ ነው ያደግኩት። አንድም ሴት ነኝ፣ ሁለትም ደግሞ ልጅ ነኝ። ሶስትም ብዙ መናገር እንደ መልካም ነገር ተደርጎ አይቆጠርም በእኛ ማህበረሰብ ውስጥ። እኔ ያንን ድክመት ብለው ያሰቡትን ነገር ወደ መልካም ነገር ነው የለወጥኩት። ሶ በንግግር መጽሐፎችን በማንበብ የተለያዩ ሰዎችን በመከተል ቪዲዮዎችን በማየት ራሴን እየቀረጽኩኝ አነቃቂ ንግግር ተናጋሪ ወደ መሆን ሄድኩኝ ማለት ነው። በአንድ ማህበረሰብ ውስጥ የአስተሳሰብ ለውጥ ከሁሉ ነገር በላይ ወሳኝ ጉዳይ ነው ያለችው ወጣታና በሀገራችን ግን ይህ ጉዳይ እምብዛም እንደማይታይ በመግለጽ በርካቶች አንቀላፍተዋል። በተለይም ሴቶች ለዚህ ተጠቃሾች መሆናቸውን ያስረዳችው ሰው ከመብላትና ከመልበስ ያለፈ ነገር ያስፈልገዋል ብዬ አስባለሁ። እና ሰዎችን በዛ መልኩ ከመረዳ አስተሳሰባቸውን በመለወጥ ራሳቸውን እንዲችሉ የማድረግ ፍላጎቱ እየጨመረ መጣ። ሶ ንግግርን አስተሳሰብ የሰው ጭንቅላት ላይ በመስራት በመዝራት ሰዎች ራሳቸውን የሚችሉበትን መንገድ መፍጠር ሆነ ማለት ነው ትልቁ ሀሳቤ። ያው አይተሹ ከሆነ መንቃትና ማንቃት መብቃትና ማብቃት ነው የሚለው የህይወት ፍልስፍናዬ ወይም የመጣውበት ምክንያት ማስበው ብዬ የማስበው ማለት ነው። መንቃት አይምሮን ሰዎች ራሳቸውን ሳያነቁ ሌላ ማህበረሰብ ማንቃት ይችላሉ ብዬ ስለማላስብ መጀመሪያ ራሳችን መንቃት አለብን። ከዛ ቀጥሎ ደግሞ ሌሎች አብዛኞቹ አልጋ ላይ ባይተኙም ተኝተዋል፣ አብዛኛው ማህበረሰብ ሴቶችን ጨምሮ ማለት ነው። እነሱን ደግሞ መቀስቀስ ሌሎችን ማንቃት ነው። ከዛ ራሴ መብቃት እጀምራለሁ። ራሴ ደግሞ ስበቃ ሌሎችን ለማብቃት እድሉን አገኛለሁ ማለት ነው። ስለዚህ መንቃትና ማንቃት መብቃትና ማብቃት የህይወት ፍልስፍናዬ ነው። የሰዎችን የአስተሳሰብ ደረጃን በመቀየር ለብዙዎች ምሳሌ መሆን ይቻላል የሚል እምነት እንዳላት የምትናገረው ሀና ሴቶችን ለማብቃት የተለያዩ የገጠር ትምህርት ቤቶች እየዞረች ሴቶችን ለመለወጥ የራሷን ድርሻ እንደምታበረክት ነው የገለጸችው። የተለያዩ ስልጠናዎችን እያዘጋጀው በራሴ ወጪ የተለያየ ቦታዎች ላይ ሄድኩ፣ የተለያዩ ገጠሮች ላይ ሄድኩ፣ ሴቶችን አስተምሬያለሁ። መጥፎ ህይወት ውስጥ የነበሩ ሴቶች በእኔ ምክር በእኔ ስልጠናዎች ተለውጠው ሳይ በጣም ደስ ይለኝ ነበረ። እና ራሱን የቻሉ ሰዎች ራሳቸውን የቻሉ ሰዎችን ክሬት ማድረግ በተለይ ሴቶች ላይ አንችልም የሚል አመለካከት በሆነ ዘመን ላይ በማናውቀው ሁኔታ ብቻ አንችልም የሚል ነገር ተጭኖብናል። እና ያን የተጫነ ነገር ፈቅፍቆ ማውጣት ትልቅ ስራ ነው። ወጣቶች ላይ በደንብ ሰርቻለሁ። በዚህ መልኩ በተለያዩ ቦታዎች በመጓዝ በምታሰለጥንበት ጊዜ ሴቶች ላይ የተመለከተችው ችግር በርካታ እንደሆነ በመግለጽ በተለይም በርካታ የሆኑ ሴቶች ራዕይ አልባ የሆነ ህይወት እንደሚኖሩ መታዘቧን አካፍላናለች። በጣም አንደኛው ትልቁ ችግር ብዬ የማስበው ራዕይ የላቸውም ብዙ ሴቶች። የት መድረስ ትፈልጊያለሽ ብዬ ጠይቃለሁ። ሁሉንም የሄድኩበት ቦታ ላይ በጠይቃቸው የት መድረስ ነው የምትፈልጉት ብዬ ነው። ሰው መድረስ የሚፈልግበትን ቦታ ማያቅ ከሆነ የሚሄደውን መንገድ አያቅም ማለት ነው። ማህበረሰቡ የሰጠን ኃላፊነት አለ። በጣም ብዙ ኃላፊነቶች አሉብን። በዛ ምክንያት ራሳችንን አስተሳሰባችን ላይ የግል ልህቀታችን ላይ የግል ዴቨሎፕመንታችን ላይ እየሰራንበት አይደለም። ያም አንዱ ክፍተት ነው። እሱን ደግሞ ለማድረግ መጽሐፍ ማንበብ፣ ቪዲዮዎች ማየት ምናምን አስፈላጊ ነው። እነዛ ላይ ማናዘወትርም ብዙ ጊዜያችን የምናጠፋበት መንገድም አንዳንዴ ጥሩ አይደለም። እንደ ኢትዮጵያ ባሉ ሀገራት በማህበረሰቡ ዘንድ በማወቅም ይሁን ባለማወቅ በሴቶች ላይ የሚጫኑ በርካታ ችግሮች መኖራቸውን በማንሳት ሴቶች ችግሩን ለመቋቋም በትምህርት ከሚያገኙት እውቀት በተጨማሪ ሌሎች የእውቀት ክህሎት እንደሚያስፈልጋቸው ነው የጠቆመችው። በጣም ጎበዝ ተማሪ ሆኑና ቆመው ግን መናገር አይችሉም። ትልቅ ውጤት ያመጡና ኢንተርቪው ይወድቃሉ፣ ሪሰርቻቸውን ሲያቀርቡ ይወድቃሉ። ሶ አንዱም እሱም ክፍተት ነው ብዬ አስባለሁ፣ ተጨማሪ ክህሎቶችን አለማግኘት። በሴቶች በኩል ያላቸውን እምቅ የሆነ አቅም አለማወቃቸው ሌላው ችግር እንደሆነ ያስታወሰችው ሀና በተለይ ሴቶች ካሏቸው በርካታ ጠንካራ ጎኖች ይልቅ ላሉባቸው ጥቂት ድክመቶች ቦታ እንደሚሰጡ ነው የገለጸችው። ስለ ራሳቸው ሲናገሩ ያለባቸውን ፕሮብሌሞች ነው የሚቆጥሩት።
ይሄ ችግር አለብኝ ይሄ ችግር አለብኝ ይሄ ችግር አለብኝ ብለው በጣም ብዙ ችግሮች ይዘረዝሩልኛል። ኦፖርቹኒቲያቸውን እስቲ ጻፉ ያላችሁን ነገር ያልጎደላችሁን የሞላላችሁን ነገር ትጻፉልኝ ስላቸው ይሄ ያለን ይሄ ያለን ይሄ ያለን ብለው ሲጽፉ በጣም ብዙ ነገር ነው ያላቸው። እና እነዛ ነገሮች በሙሉ እንደሌላ አስበው ነው ጥቂት ክፍተቶችን ብቻ እንደ ችግር የሚይዙት። በመጨረሻም ወጣታና ሁሉም ሴቶች ያሰቡት ነገር ላይ ለመድረስ ከምንም ነገር በላይ በውስጣቸው ያለ ራዕይ ላይ ማተኮር እንደሚገባቸው ከአርትስ ቴሌቪዥን ጋር በነበራት ቆይታ ጠቁማለች።